በትላንት ሽንፈት ውስጥ ላለመውደቅ የሚደረግ የጀግና ልቦች ትንቅንቅ ላቭ ዩ ሞር ራስን ለመሆን የሚከፈል መስዋዕት ትለኛለሽ እነዚህ ዘጠኝ ቁፎች ዘጠኝ ሞት ነው ሰዓት ይመልስልኝ ቀኝን ሲመጡ ግራን ስጣቸው ሰውነትሽ በጣም በጊዜ ጅረት ውስጥ እየፈሰሱ ትላንትን ከዛሬ ያዋሃደው ነገን ይመልከቱ ባልዋን يجغنا لبوش جوات خالو لجغنا لبوش قرب فيلم بفكر جزي بدتي ستيل زمتاي اديس فيلم وطوال زمتاي بزي فيلم وسكت كافلوت توداش توانياوش مكاكل سلمون بوغالك الكيدانا تيدي تشومي يتساتفو بتنو اسكي موك ادرغول تيدي تشومي سيفو بيبي سنغدانو تيدي يس ቴዲያችን ቴዲያችን እ ይደምሽ አቀባበል እንዴት ነው ለቴዲ ግን ሰላም ነው አለሁልህ እንዴት ነህ እንደ ተዋናይ መጣህ እንደ ተዋናይ ያው እንደ ዳይሬክተር አይደለም ይሄ ሁለተኛ ፊልም ነው እንደ ተዋናይ ሰራ ሁለተኛ ተቀጥረስ ስትተውን አዎ ተቀጥረስ ደስ ይላል የትኛው አሪፍ ነው ከዳይሬክቲንግ እና ከዚህኛው አረ ምን እና ምን አይደል ይሄ እኮ በቃ ዝም ብለ ኬክ እና ውሃ ሰራ አርገ ጠፍ በቃ ተዘጋጃችሁ ለህ መምጣት ያኛው ደግሞ ማዘጋጀቱ ወይ ደፍ ደፍ ሁሉ አለው ግን ያኛውም የራሱ የሆነ ደስታ አለው በፊልም ህይወት ውስጥ ስንት አመት 87 አመተ ምህረት ነው ቁጥር ላይ እንዴት ነው ተደፋርነህ እንደኔ ወይስ ደና ነኝ ምንም አይደለም እንዲ ቁጥር መጥራ ከተጀመረ ብዙ ነገሮች ይበላሻሉ ብዬ ነው አይ 53 አመቴ ነው ሳልፈራ ነው የምናገረው ሃፒ በርዝዴ አይዘለል ብዙ ጊዜ እና ግማሹን ፊልም ከግማሽ በላይ አሁን 28 አመት ሆነኝ ፊልም ላይ 28 አመት በፊልም አጠቃላይ በዚህ ምድር ላይ 53 ተጠቅመበታል በደንብ ድሜ የሚቆጭ ነገር አለ የለም ምንም የለም ማለት በሙያ ውስጥ የለም ምንም ማለት የጠፋ ጊዜ የለም አሁን የሆነ ጊዜ ኖራል ወይ በደንብ አረንጓዴ ክትፎ ወይ አረንጓዴ ክትፎ በልቻ አላቅም ኧረ ተው በፍጹም ወይ የለኝም እሱ ኧረ ተው እንደ በነፃ ነው የምትኖረው ምን ነገር ማለት መሀል ላይ የለብኝም ማለት እኔ እናንተ ቁጭ ብለን ምንዝናና ከሆነ አንድ ቢራው ለቢራ መጠጣት ችግር የለኝም ግን ለመጠጣት ብዬ ወጥቻላቅም ሰክሬ ማላቅም ቆይ ፈንድተ ታቃለ ወይ ታላቅ አረ ጊዜው አልነበረኝም ደስ ወክናቱ ድሮ ፎቶ ቤት ይያለ ጨርቆስ ብቅ ብዬ ነበር ድሮ ሆሊውድ ጋዜጣን ሳዘጋጅ እቺ ፎቶ ላሳየ አሁን እዚህ ውስጥ ሄድ ያለ አለ ያለ ዘጋ ዋው መተረበረ ከተስተውሳለ እዚህ ፎቶ ቤት ያልመጣለ እንዴ ከዛን ጊዜ የመጀመሪያ ፊልም ሲኦል ነበር ሲኦል ነው ግልብጥ ዓለም ጅማ የሰራሁት ግልብጥ ዓለም ነው ግልብጥ ዓለምን የሰራሁት በ23 አመቴ የሴፉ የቤስ እንግዳ ነበርክ ትዝም ይለኝ ደቡብ አፍሪካ ሄዳችሁ ከነ ሳምሶን ቤቢ ጋር ሽልማት ይዛችሁ መጣችሁ እሱ በሶስት ማዘን ነው አዎ በሶስት ማዘን ያኔ እንግዳ ብዙ ነገር አውርተናል ከዛ በኋላ የተቀያየረ ነገር ካለ ብዬ ላውራ ከሱ በኋላ ሶስት ማዘን ቁጥር 2 ወጣ ከዛ በኋላ ስለናት ምድር የሚባል ፊልም ላይ ሰርቻለሁ በፊልም እንግዲህ አሁን ዝም ታይ ሁለተኛ ፊልም ነው ተቀጥቀጥሬ ይሰራ ስለናት ምድር አልኩ ሶሪ ስለመና የሚል ፊልም ነው የሰራሁት ከዛ በኋላ በንግድ ደግሞ ግሮቭ ጋርደን ተከፍቷል የቱ ጋር ነው አሁን ያለው ነጋዴ ነህ ወይስ ፊልም ፕሮዲውስ ወይ ዳይሬክቲንግ ወይ አክቲንግ አልበዛህም ትንሽ አይ ዋናት ታይም ነው አንዱን ስሰራ አንዱ ላይ የለውም ስለዚህ አልበዛም ችግር የለውም ምን ችግር አለው ምን ችግር የለውም
بس يا زمتها يلا اللي جهم تونا لك تن تونا لك الف تيدروس مالت سميتو علات فلاغوتو علات لمساله عندندي بيت سوتشاچو دول يمشاچولاچو عال تسطو ساينوراچو يميل حميت الله كويليس ميز بيت جمرو እንደሱ ቢሆን ኖሮ እኔ ለ1000 ስካሁን 5 ፊልም ሰርቼላት ነበር። ምን አጠራጥ በእያንዳንዱ ፊልም ውስጥ ከታት ነበር 1000 እኔን አሁን ከሷ ጋር ብታወዳደረኝ ያለ ውሃ ታላምጠኛለች። ምንም በጣም ጎበዝናት እድል ግን እኔ ማላመቻቸውላት አላገኘችም። በጋጣሚ አስጨናቂ ስራዎቿን አይቶ እዛ ፐርፎርማንስ ታረጋይቶ ስለነበረ እሷ ትስራ ብሎ ስለፈለገ ስንጠይቃት ፍላጎት ስለላት ነው የሰራችው እንጂ 1000 እንደውም በውቀቷ በችሎታዋ ልክ በአክቲንግ ችሎታዋ ልክ ሮል አላገኘች። የሶስት ልጆች አባት ነኛ። አዎ አንተ መንገድ የተከተላለ ሌላ የለም። ምክንያቱም አንድ ፎቶ ላሳየ ቤተሰብ እስኪ ቤተሰብ ውስጥ እኔ እንኳን እድሜ የማቀው በኤፍኤም ሬዲዮ ነው። አያት ስንት አመታቸው ነው? 105 ምንም እሷ ጠንካራ ሰራተኛ ነበረች። ያባቴ እናት ናት። ምንም ሚስጥሩን አይ ቲንክ ነው ያቀዋለው። በቃ ጠንካራ ሰራተኛ መሆኗ ነው። በጊዜዋ በድሚዋ በጣም ጎበዝ የሚበሉት የሚጠጡት አይ ኖርማል ነው። እንደማንኛውም ሰው ነው የምትበላው። የተለየ እድሜ በረጅም እድሜ ለመኖር አስባ ያረገችው ምንም ነገር የለም። እግዚአብሔር ስራ ባረከላት ብቻ። በጣም ስታቹ ገና ደስ የሚል እድሜ ላይ ነው ያሉት። አዎ እግዚአብሔር ይመስገን። መቼ ነው ተነሳችሁት ይሄን ፎቶ? ይሄ ከሁለት አመት በፊት ቤት ውስጥ ነው። ባለቤት ሶስት ልጆች ነው ያሉ? ሶስት ልጆች ናቸው ያሉ። ባለቤት አርት ውስጥ የለችም አይደለ? የለች። ትውውቁ እንዴት ነበር? ባለቤት አለምነህ ነው ያስተዋወቀን። አይገርምም? አለምነህ ዋሴ። አዎ አለምነህ ዋሴ መጀመሪያ ያየኋት አለምነህ ዋሴ ማስተዋወቂያ ሊያሰራት እኔ ጋር መጣት። ካሜራ እኔ ካሜራ ቀርጻለሁ ተስተዋውሳለሁ እና እኔ ካሜራ እንድሰራለት ይዟት መጣ። ሳያት በቃ አሰራዋት መስተዋቂያ። ከዛ በኋላ ያኔ ምንም ኤዲት ስታደርገው ነው ይበልጥ በፍቅሩ ያወደከው? አይ አይደለ። ያኔ ምንም አልተፈጠረም፣ ግን መግባባቱ ተጀመረ። በጣም የቤት ልጅ ናት፣ በጣም አይናፋር ናት። ደብረ ዘይት ነው ማስተዋወቂያ ልትሰራ የምትመጣ ነው። እሺ። እና የደብረ ዘይት ልጅ ናት። በጣም አብረው ከመጡት ሌሎች የማስተዋወቂያ ሰሪዎች እሷ በጣም አይናፋር ነው። እና እንግዲህ መተዋወቅ ጀመርን ማለት ነው። ከዛ በኋላ ረጅም ጊዜ ምንም አልነበረን። ምን ሌላ ሪሌሽንሺፕ ላይ ነበርኩ። እሺ። ከዛ የኔ ሪሌሽንሺፕ ያኛው ፌል ሲያረግ አጋጣሚ በስራ እንገናኝ ነበረ እና ከተራራቅን ከረጅም ጊዜ በኋላ ቀዝቃዛ ወላፈን ወጥቶ ሰልፍ ላይ ሀገር ፍቅር ቲያትር ሰልፍ ላይ አገኘኋት። ዋው! ከዛ ለምን አልደወልሽልኝም ነይ ግቢ ብዬ ከሰልፉ አውጥቼ አስገባኋት። VIP እሺ። ከዛ እንደገና ደግሞ ፊልሙ አልቆ ስትወጣም ደግሞ ተገናኘን። በቃ ይሄ ነገር በቃ ላድርስ ብዬ ወደ ቤት አደረስኳት። ግን በማስታወቂያ አልቀጠለችም። አንድ ሁለት ማስታወቂያ ሰራችና ጠፋች። አልፎ አልፎ እንገናኝ ነበር፣ በስልክም እንዲሁ በፊዚካሊም እንገናኝ ነበር። ግን ሌላ አይነት ግንኙነት አልነበረንም። እንዲሁ መተዋወቅ የመገናኘት ነገር ነበረን። በኋላ ተቋረጠ። እሱም ተቋርጦ ረዥም ጊዜ አልተገናኘንም። ናልክ ከቀዝቃዛው ላፈን ወጥቶ ህዝብ ተሰልፎ በሚያይ ጊዜ እሷን ሰልፍ ላይ አገኘዋት እና አገኘዋትና ያው ከሰልፉ አውጥቼ አስገባዋት። ስወጣ ደግሞ ህዝቡ ሲሄድም ወጥቶ ድንገት ነው አሁን የተገናኘን።
ስንት አመት በተዳር ማለት ነው? አሁን 20 አመት። ኦ እንደገና የላፒ በርዝ ይበጣም እኮ አው በጣም ረጅም ጊዜ መኖር ብርቅ የሆነ መጣ ማያቸው የሚጻፉ ነገሮችና አሁን እኮ ካበለ ሲሆን ልምድ ማካፈል ምትችል ይመስለኛል። እውነት ነው? ምንድነው ረጅም አያል ይሆነን ነው ገና አልሞላንም አያል ይሆነን ነው። ምንድነው ሚስጥሩ? አሁን ለምስ አትጣሉ ቀርታችሁ አይደለም መቻቻ አይደል? መቻቻ ማለት ትዳር ለሚያስ ተወሰነ ወይም ትዳር ስትይዝ ግማሽ አንተነትን አሳልፈ ተሰጣል። ሶ ግማሹ አንተ ያንተ አይደለም። እሱን አምኖ መቀበል ያስፈልጋል። ግማሹ እኔ የሷ ነው፣ ግማሹ እሷ ደግሞ የኔ ነው። ሶ በዛ ግማሽ አንተነትህ ውስጥ የነበሩ ፍላጎቶች መጫን አለብ። አዎ መጫን አለብ። በሷ ግማሽ እሷነት ውስጥ የሚመጡ የሚያበሳጩ ነገሮችን ደግሞ መቻል አለብ። እየሰማችሁ ነው? እንዳል አላገቡ ምን እንዴ መጫን አለ በግማሽ አንተነትን ስትል ትንሽ አስፈራርታቸው እንዲርቁ እንዳታረጋቸው። አይ የግድ ነው መቻልና አሰልፎ መስጠት ያስፈልጋል። ትዳር መስዋዕትነት ነው። የመጨረሻው ትልቁም ስጦታ ነው ለባለቤትህ የምትሰጣት። ዓለም ላይ ካለ ነገር ሁሉ ትልቅ ስጦታ ነው ትዳር። እውነቴን ነው ማለት ራስህን ነው አሰልፈ የምትሰጣት። ራስህን አሰልፈ ስትሰጣት አላማህን፣ ፊውቸርህን፣ እቅድህን፣ አንተነትህን፣ ጉዞህን ነው አሰልፈ የምትሰጣት። ስለዚህ ሚስትህ ከማንም በላይ ልትወደው ይገባል። ኤንድ ቫይስ ቨርሳ እሷም የምትሰጥህ ያንን ተመሳሳይ አንተ የሰጣህት ነው። ስለዚህ ያንን ስታከብር ሌላውን ነገር ሁሉ ትታገሳለህ። ስለዚህ ረጅም ትዳር ለመቆየት ቀደም እንዳልከው ዋናው ነገር መቻቻል መቻቻል ከኢጎ ውጪ መሆን። ጠብ ሲኖር እሷም ሞቀስተል አንተ በረድ፣ አንተ ሞቀስተል እሷ በረድ አይነት አለ። ሁሌ በልጅ ምክንያት ትጣላለህ፣ በፍላጎቶች መጋጨት ትጋጨት ትጣላለህ። ዋናው ትልቁ ነገር ደግሞ ትዳር ውስጥ አንተም ሆንክ ባለቤትህ ለትዳራችሁ ክፉ አትፈልጉ። የምትፈልጉበት መንገድ ነው የሚለያየው ብዙ ጊዜ። ስለዚህ አላማው ምንድነው? የዛ የግጭት መነሻ አላማው ሁለታችሁ ለትዳራችሁ መልካም ነገር ለማድረግ ከመፈለግ የሚመነጭ ነው ችግሩ። ስለዚህ እሱን ስትረዳ ጸቡ ቀላል ይሆናል። በህይወቱ ተወረዱስ ብዙ አልፋል። አዎ የሚያወዛግቡ ብዙ ነገሮች ያጋጥመዋል። አዎ ወደ ኋላ ተመለሰ እነዛ ነገሮች ሰታያቸው ምን ይስማል? ለምሳሌ በህይወቱስ ከፍታ ዝቅታ ማግኘት ማጣት መወደድ መጠላት አይታቸዋል ብዬ አስባለሁ። አዎ ብዙ ብዙ አይቻለልፍኩም ገና ያየሁም ነው ከኔ ከተላ ማለት ስራህ ህዝብ ፊት ሲሆን ውድቀትህም ህዝብ ፊት ነው፣ ስኬትህም ህዝብ ፊት ነው። ውድቀትህ የሚያሳዝናቸው ሰዎች እንዳሉ ሁሉ የሚያስደስታቸው ሰዎች አሉ። ስኬትህ የሚያስደስታቸው ሰዎች እንዳሉ ሁሉ ስኬትህ የሚያስቆጣቸው ሰዎችም አሉ። ሶ በዛ ስሜት ውስጥ ተለያየ ምላሽ ታገኛለህ። የክፋትም የደስታ እና እንግዲህ የፐብሊክ ፊገር የመሆን አንዱ ጥሩ ያልሆነ ጎን ነው። ገበና የለህም በቃ። አዎ ገበና የለህም። ያው አንተም ታውቀዋለህ ያለህ ዝና ዘነዘና ነው። በቃ ዝና ዘነዘና ነው። ገበና የለህም እና የምትደብቀው ነገር የለህም። እንደገና ደግሞ ጥፋትህም ይገናል፣ ውድቀትህም ቶሎ አንተ መሬት ሳትነካ ገደል ያስገባዋል ሚዲያውና ከባድ ነው በጣም። ግሮቭ ጋርደንን በተመለከተ የተለያዩ ነገሮች ሲባሉ አይቼ ነበር። አላግባብ እንደተሰጠ የሰጠህ አካል እንዳለ ግሮቭ ጋርደንን ተጫርተን ያገኘው ወይንስ እንደተባለው ላንተ ፌቨር የተደረገ ነገር አለ? ግሮቭ ጋርደን እኔ ማመልከቻ ያስገባሁት ኤግዚቢሽን ማዕከል ሴቫስቶፖልን ከመስራቴ በፊት በ99 ዓመተ ምህረት ነው። መጀመሪያው ማመልከቻ ያስገባሁት በ99 ዓመተ ምህረት ነው። በ99 ዓመተ ምህረት ማመልከቻ ሳስገባ በጊዜው የነበረው ስራ አስኪያጅ በጣም ሐሳቡን ወደደው። ያሁን ያለውን ሐሳብ ነው ያስገባሁት። ወደደውና ግን ምንም አይነት መመሪያ የለም ይሄንን ለመስጠት የሚያስችል መመሪያ የለም። ስለዚህ ሶሪ ላስተናግድ አልችልም አለኝ።
ሲለኝ ኤግዚቢሽን ማከል ሄድኩኝ። ያው ኤግዚቢሽን ማከል በግሮቭ ጋርደን ለክስላል ነበር ሴቫስቶፖል ተሰራ ማለት ነው። እንጂ የመጀመሪያው ሐሳቤ ሲኒማ ያለው ፕላዛ ያለው ዘግሮቭን ታቀዋለ አሜሪካን ሀገር ያለው ሰብ ፕላዛ ነው መስራት የፈለኩት። ሶ ከፕላ ሲኒማው የፕላዛው አንዱ አካል። ከዛ ለሁለተኛ ጊዜ ሲሄድ ደግሞ ሐሳቡን ወደደውና ድርድር سنጀምር የሆነ የኃይለ ስላሴ ልጅ የሚባል ሰው የጊዮን ሊገዛ ነው ተባለ ተስተውስም። ከዛ በቃ እንግዲህ የሚሸጥ ከሆነ ምንም ጊዜ ማባከን ነው ስለዚህ ይቅር ተባባልንና ተው ነው። ከዛ ከሁለት አመት በኋላ የኃይለ ስላሴ ልጅ መግዛቱ ቀረ። ሲቀር እንደገና ሄድኩኝ። እንደገና ሲሄድ ያው ብዙ ተመላለስን ከስራ አስኪያጁ ጋር አልገባውም ቀረ። ከዛ ደግሞ ስራ አስኪያጁ ሲቀየር እንደገና ሄድኩኝ። ከ99 አመተ ምህረት ጀምሬ ተከታትዬ በ2006 አመተ ምህረት ጨረታ ወጣ። ውስን ጨረታ ወጣ አሸነፍኩኝ። አሸንፌ ማኔጅመንቱ ከወሰነ በኋላ ለቦርድ ሲያቀርበው ቦርዱ ሪጀክት አረገው። ይሄ እንግዲህ ከለውጡ በፊት ነው 2006 አመተ ምህረት ነው። ከዛ እንደውም ለሱ በተበደርኩት ገንዘብ ነው ሲኒማ ቤቱ ለከፈትኩት። ከዛ እሱ ቀረ አለቀ። አሁን ደሞ ለውጥ ሲመጣና ስራ አስኪያጅ ሲቀየር ክስ ሄድኩኝ ስራ አስኪያጁ ጋር። ክስጄ በ2006 አመተ ምህረት አሸነፈኝ። ከተገለጸልኝ በኋላ ቦታውን ተረከብ ከተባልኩኝ በኋላ ሪጀክት ተደርጎብኛል። ስለዚህ ይሄ በደሌ ታይቶ እንደገና ይታይልኝ ብዬ አመለከትኩ። አሁን የተቀየረው ስራ አስኪያጅ በጣም ለውጥ ፈላጊ ስለነበረ ይመስለኛል ሐሳቡን ወድጀዋለሁ። እኔ ሪጀክት ሲደረግም ነበርኩኝ ቦርዱ ላይ። ግን ቢተገበር የኔንም ጊዮንን የመቀየር እንትን ያሳካልኛል። ግን ዝም ብዬ ልሰጣ አልችልም ጨረታ ይውጣል ሲል ደነገጥኩኝ። እኔ ነው ፕሮጀክቱ ለምንድን ነው ጨረታ የምታወጣብኝ? አይ ጨረታ ካልወጣ ልሰጣ አልችልም ማለት። ኦኬ በሪፖርተር ጋዜጣ ጨረታ ወጣ። ጨረታ ወጥቶ ተጫራቾች ወደ 4-5 ተጫራቾች ገብተው 3ቱ ታይተው ከ3ቱ የኔ አንደኛ ወጥቶ ነው። በዚህ መሰረት ከሆነ በኋላ ላይ ከጊዮን ጋር እንዴት ተካሰስ? ጨረታ ወጣ። ጨረታውን አሸነፍኩኝ። ተረከብኩኝ ቦታውን። ግንባታ ጀመርኩኝ። ግንባታ ሰርቼ ጨርሼ ልከፍት ስል ኮሮና ገባና የጊዮን ሆቴል ደግሞ ኳራንቲን ሆነ። ኳራንቲን ከሆነ በኋላ ኪራዩን መክፈል አለብህ የሚል ጥያቄ አመጡ እነሱ። አይ ጊዮን ሆቴል ኳራንቲን ሆኗል። እኔ ገንዘብ እያመጣው አይደለም እየሰራው አይደለም። ውላችንም ላይ ይሄንን እንዳረግ የሚያስገድድ አንቀጽ የለም። እንደውም መብት ይሰጠኛል። ስለዚህ ኪራይ መከፍለው አስቸኳይ ጊዜ አዋጁ ሲነሳና ስራ ሲጀምር ነው የሚል ልዩነት መጣ። እነሱ ደግሞ መክፈል አለብህ አሉ። አይ አልከፍልም ምክንያቱም እየሰራው አይደለም። ኳራንቲን ሆኖ በመንግስት የተዘጋ ግቢ ላይ እኔ እንዴት ነው መከፍለው? እነሱ ደግሞ ውል ስላለ ኪራይ መሰብሰብ ኃላፊነት አለብን ስለዚህ መክፈል አለብህ አሉ። በዚህ ልዩነት መጣ። ከዛ እኔ አልከፍልም አልኩኝ። ለካስቸኳይ ጊዜ አዋጁ ሲነሳ በሩን ዘግተው ካልከፈልክ አትሰራም አሉ። ወደ ፍርድ ቤት ወሰድኩት ጉዳዩን። በፍርድ ቤት እየተከራከረ ነው ገና መፍታል እንትን መልስ አላገኘም። እነሱም የራሳቸው ፖይንት አላቸው እኔም የራሴ ፖይንት አለኝ። ፍርድ ቤት ይዞታል ጉዳዩን እንጂ የተለያየ መገናኛ ብዙዋ ላይ ዝም ብለህ ስታይ መቼ መቀደም ብላል ዝነኛ መሆን አንድም ስላንተ ብዙ ነገር ሊባል ይችላልና ባንድ ወቅት ጠቅላይ ሚኒስትር ዶክተር አብይ የቴዲ ተሾመ ፊልሞች የኔ ድርሰት ናቸው ብለው ነበር። አላሉ ደዛላሉ አላሉ ያሉት ምንድነው? በዚህ የኢትዮ ኤርትራ ግንኙነት ቤተ መንግስት ሲከበርና ተወካዮች መጥተው እዛ ቤተ መንግስት ውስጥ ንግግር እየተደረገ ያለ በኢትዮ ኤርትራ ጉዳይ ላይ ስራ ስሩ አርቲስቶች፣ ፊልም ሰሪዎች ለምሳሌ እኔ በድርሰት በመጠኑ የተሳተፍኩበት የቴዎድሮስ ተሾመ 3 ማዕዘን ስለ ኢትዮ ኤርትራ የተሰራ ፊልም ነው ብለው ነው የተናገሩት። እውነት ነው። 3 ማዕዘንን ስጽፍ እሳቸው ሀሳብም ሰጥተዋል በድርሰትም ተሳትፈዋል። በጊዜው ስሜ አይጻፍ ስላሉ ስማቸው አልተጻፈም። እሳቸው ከተናገሩት አይቀር እውነቱ ይሄ ነው ያው ሆናል እንጂ ሌሎች የኔ ፊልሞች ድርሰት ላይ አልተሳተፉም። ለየት ያለ ግንኙነት አላችሁ ማለት አሁን ለምሳሌ ልክ እንደተጠቀምክ እሳቸው እንደሰጡ አይነት ነገር ስላነበብኩ ነው። እኔ አሁን ጠቅላይ ሚኒስትሩ ቤተ መንግስት ከገቡ በኋላ
كان دامت بوالا أيتشا تشوالك أيتشا تشوالك تجناين ثنا مالنا كم أيتشا تشوالك كم مرة أشوف فيت كن تجناين ونبا كم مرة أشوف فيت نجناين نبا رونستنا من البات يكبر بسوني نجرين بتأم باندوكت من البات بس تعملك ماكينة بركت هلا شو نبا ب لساتشو بني لساتشو أرى بس مشيت وجهتنا እንዳልኩ ነው ከእንትኑ በፊት ከእሳቸው ወደ ስልጣን ከመምጣታቸው በፊት በደንብ እንተዋወቅ እንገናኝ ነበር ስልጣን ላይ ከወጡ በኋላ እንዳልመል የመጀመሪያው አንድ አመት ላይ ኦን ኤንድ ኦፍ እንገናኝ ነበር ከዛ በኋላ ግን እንደማንኛውም ሰው በቴሌቪዥን ነው ማያቸው እንጂ አይቻቸው አላቀም ተገናኝተንም አናቀም ሚያገናኘንም ጉዳይ የለም እኔ ፊልም ሰሪ ነኝ እሳቸው ፖለቲከኛና ያገር መሪ ናቸው ሚያገናኘን አጀንዳም የለም ሶ ብዙ ሰው የተሳሳተ አመለካከት አለው እኔ ግን አንድ ተራ ነጋዴና ለመኖር የሚታገል ልጆቹን የሚያሳድግ ኢትዮጵያዊ ነኝ ዝም ብሎ የተለያየ ሰው የተለያየ ስም ሲሰጠኝ አያለሁ በጣም የሚያሳፍሩ ነገሮችም ያጋጥሙኛል አንዳንድ ጊዜ ለክ እኔን እንደ ባለ ስልጣን ከፍ አድርጎ አይቶ የሚያሽቃብጥ ሰው ያጋጥመኛል ያሳፍረኛል አዎ በጣም ያሳፍረኛል እንደው በዚህ አጋጣሚ የሚያይ ሰው እንደው ይሄንን ባያደርግ ራሱ ደስ ይለኛል ምንም አይደለሁ እኔ አንድ ተራ መታገል ኢትዮጵያዊ ነኝ አንዳንድ ጊዜ ደግሞ በጣም የሚያሳዝኑ ሰዎች መተው ባክ አገናኘኝ ምናምን ብለው ያለቅሳሉ በጣም አብሬ ከመልቀስ ውጪ አክሰሱም የለኝም እንዴት እንደሚገባ እንኳን አላቅም እዛ ቢሮ አሁን ምንም ግንኙነት የለኝም በአካልም በምንም አግኝቻቸውም አላቅም ሞክሬም አላቅም ሶ እንደው በዚያ አጋጣሚ ክሊር ቢሆን ደስ የሚለኝ እኔ ምንም አይደለሁም ሶ ስጦታ ይዘው የሚመጡ ሰዎች አሉ አባካ አገናኘኝ ብለው አሃ ሽንገላ የሚያሳፍር አም የሚያሳፍር ነገር ነው ምንም እኔ ግንኙነት የለኝም ሶ ባካቹ አትምጡ በዚህ ጉዳይ አትምጡ እኔ አንድ ኢትዮጵያዊ የምታገ እና ከቻላችሁ ደግሞ የምትችሉ ሰዎች አገናኙኝ ምንም በሌለበት ሁኔታ እንዴት ይወሬ ተወራ እንግዲህ ያኔ በመንግስት ላይ እኔ እንደውም ትዝ ይለኛል አንድ ጊዜ ገና ስልጣን ላይ እንደወጡ አዜብ ወርቁ በጣም ኢንተርቪው ልታረጋኝ ፈለገችና መጣች እና ዲራዝ ሚል የሳቸው በርሰም የጻፈ ከድር ሰተቴ ሚል መጽሐፍ ላይ እኔ ከጀርባው ብለር ጽፌ ነበር እና እሱን እንትን በማለት ነው መጣ ባክ ስቴት ስትልኝ እና የመጀመሪያ ያልኳት ነገር እባክሽ የኔ ስም ከሳቸው ጋር እንዳይገናኝብኝ ከተገናኘብኝ በጣም ብዙ ምፋ አሁን የሆነው ነገር ሁሉ እንዳይሆን ፈርቼ ነው እባክሽ አዜብዬ ተይኝ በቃ እኔ አልስጥሽ አስተያየት ብዬ እንደመለስኳት አስተውሳለሁ አዜብም በጠይቃት ነግራለ እና በጣም ምፈራው ነው ግን እሳቸው ራሳቸው በቃ ቤተ መንግስት ላይ በህዝብ ፊት በሚዲያ ቴድሮስ ጋር እንደዚህ አይነት ፊልም ሰርተናል ብለው ተናግሳቸው የፈለጉት ምንድነው ሰው በዛ ተነሳሽነት ሌሎች ኢትዮጵያውያን በኢትዮ ኤርትራ ጉዳይ ላይ ስራ እንዲሰሩ የህዝብ ለህዝብ ግንኙነት በኪነ ጥበብ እንዲደገፍ እንዲያድግ ፕሮሞት ለማድረግ ስለፈለጉ ነው እንጂ የኔን ስም ማንሳት ፈልገውም አልነበረም ይመስለኛል ግን ባልሳቸው ባላሰቡት መንገድ ነው ወደ እኔን በጣም ነው የረበሸኝ በቃ ህይወቴ ምስቅልቅሉ ከወጣበት አንዱ ምክንያት እሱን ምንም በማያገባኝ በማይመለከተኝ ጉዳይ ስሜ በየቦታው ይነሳል እሳቸው ማጥቃት የፈለገም ሰው የኔን ስማ አንስቶ በቃ ልክ እንደ ደካማ ጎናቸው አድርጎ ነኝ ሲጽፉ ምናምን ሰማል ግን ምንም እስኪ ይሄን ፎቶ ላስተውሰ ይሄን ፊልም ታስተውሰዋል ሱስማዘን እየቀረጽን በዚህ በኩል ማደር አለች በዛ በኩል ሰላም ተስፋ ያለች ሰለሞን ደረጀ ደመቀ ረዳት ዳይሬክተር ነበር እስካሁን አጠቃላይ ስንት ፊልም ሰራ? 12 12 ሲኒማ። ሀብታም ነህ? ደሃ አይደለሁ። ምንድነው በገንዘብ አይደለም ሀብት የሚለካው? እና ራሴን ችዬ ልጆቼን እያሳደግኩ ኖራለሁ። እኔ ሀብት የሚመስለኝ ባለህ ነገር እርካታን ማግኘት በጤና መኖር በቃ ባለህ ነገር በደስታ መኖር እና የሰው ሀብት ነው በባንድ ወቅት ኢትዮጵያ ቴሌቪዥን ስኬት ላይ ቀርበ ነበር አውደሰብ ላይ ስኬት ላይ አሶ እንግዲህ ስኬት የሚባለው አንድም በገንዘብ ቀደም እንዳልከው አንድም በብዙ ነገሮች ተመዝኖ ነው ያኔ
سكيت ليك قرب كاون يلبت الدرجه ما وصل فلك ايتوبيا تلفزيون غازيتኞች ያኔ ስኬት መለኪያቸው ምን እንደነበር አላቀም እኔ ያኔ ስኬት ላይ ስቀርብ የግል መኪና አልነበረኝም አረ ተው አዎ ስለዚህ ሐሳብ ቤት ማልነበረኝም ሰው ከ ፎቶ አንሽነት ወደ ባለ ፎቶ ቤትነት ተቀየርኩበት አጋጣሚ ካልሆነ እና ምናልባት ልፋቴን ጥረቴን አይተው ስለመረጡኝ ይመስለኛል ፎቶ አንሽ ነበርኩኝ ከዛ የማስታወቂያ ድርጅት ባለቤት ለመሆን ጥረት አድርግ ነበር ቀዝቃዛው ላፈን ደሞ ገና ፕሮዳክሽን ላይ ነበር አስተውሳለሁ ስኬት ፕሮግራም ላይ ሲቀርብና ያኔ ስኬት ላይ የቀረብኩኝ ጊዜ አካውንቴ ውስጥ 10 ሺህ ብርም የሚያለ አይመስለኝም ሶ የለኩት ስኬቱን በሀብት አይመስለኝም በጥረትና በአቺቭመንት ይመስለኛል ስለዚህ ግን ያኔ ከነበርኩበት አሁን ያለሁበት በብዙ መንገድ ይሻላል ቀደም ዳር የሶስት ልጆች አባት ሆነ ተጨማሪ ሲኒማዎችን ሰርታል ተጨማሪ ፊልሞች ሰርቻለሁ ከሞላ ጎደል የሰው እጅ ሳላ ይኖራል ልጅን አስገድደ ሲኒማውስ ከተታል አስገድጃ አይደል አስገድ በራሷ ፍላጎት በራሷ ፍላጎት ማን ነው ከፍያውን እሱ ነው የሚከፍላት አስታወስከኛ አልጠየቅኩም አሁን ይሰጣታል ግን ተከፍሏታል እኮ አንድ ሁለት ሶስት መድረክም ሰርታለች በልጅነቷ ፈጣን አምሮ ነው ያላት አሁንም ፈጣን ናት እግዚአብሔር ይጠብቅልኝ ሻርፕ ናት በጣም እንደውም አንድ ግጥሟ በጣም አነጋጋሪ ነበር ብሔራዊ ቲያትር መድረክ ላይ አቀረበች አዎ ብሔራዊ ቲያትር ሌሎች 3 4 መድረኮችም ላይ አግጣ አቀርባለች የሷ መንገድ የተከተለ ሌሎች እንዴ እንደውም ላይ ከለከልኳት በኋላ ላይ በጣም ዲማንዱም ሲበዛ እነዚህ ያነቃቂ ንግግርም ይባላል አይደል አሁን በየመድረኩ ያለ የግጥም ሽቶች ምናምን ዲማንዱ በጣም እየጨመረ ሲመጣ እኔ አስቆምኩኝ ትምርቷን ይረብሽብኛል ብዬ እኔ አስቆሜ እንደውም አሁን በገቢዋ ላይ ከፍተኛ ጫና አርግባታለሁ እኔ ለእዳው ለኔ ነው ይላል በትሰራ ኖሮ ታግዘህ ነበር ታ ትንሽ ታግዘኝ ነበር ገና ይቅርብዬ እኔ አስቆሜባታለሁ የሌሎችስ እንዴት ነው ተስፋ ትልቁ ልጄ ማይኒንግ ኢንጂነሪንግ ለጠና ኮሌጅ ገብቷል እየተማረ ነው እና ለምን እንደመረጠው አይገባኝም ጠይቄው ነበር ኢትዮጵያ የሌላት ሪሶርስ እሱ ነው አለኝ ማይኒንግ በጣም ከፍተኛ የሆነ የማይኒንግ ሪሶርስ አላት ግን አልወጣም ነው በቂ ዕውቀት ያላት አይመስለኝም ሪሰርች ሰርቼ ያገኘሁት እሱን ስለሆነ ማይኒንግ ኢንጂነሪንግ ነው ማጠናው ብሎ አሁን እንግዲህ ያጠና ነው ማይኒንግ ኢንጂነሪንግ አዎ ሁለተኛው ልጅ ሃይ ስኩል ነው ምን ተስፋ አለው እሱም ጎበዝ ነው ጎበዝ ተማሪ ነው ምን እንደሚሆን ገና አልለየለት ኮምፒውተር ኢንጂነር መሆን ይፈልጋል ኮምፒውተር ሳይንስ ማጥናት ይፈልጋል ግን ገና ሃይ ስኩል ስለሆነ ኮሌጅ ሲገባ ምን እንደሚያደርግ አላውቅም እሷ ሰርጀን ነው መሆን የምትፈልገው እንደውም በኪነ ጥበቡ የመቀጠል ሐሳብ ያላት ነበር ይመስለኝ አይ አክትረስ መሆን ትፈልጋለች በጣም ጎበዝ ኩክ ናት እሷ የሰራችለት ሁላችንም ተሰባብረን ተሻምተን ነው የምንበላው ጎበዝ ድምጻዊ ናት ስትዘፍን አፈን ታስከፍታለች ጎበዝ አክትረስ ናት እስካሁን እድሉን አላገኘችም እንጂ የሚያስገርም የትወና አቅም አላት ጎበዝ ተማሪ ናት በትምህርቷ ደግሞ ዶክተር ሆና ሰርጀሪ ማጥናት ትፈልጋለች አሁን ወስናለች ኦሬዲ በጣም በልጅ ተባርክ ያለው ብለ ታስባለች እግዚአብሔር ይመስገን ትልቁ ደስታም ደግሞ ያለው እነሱ ላይ ነው አሁን ይሄ ሙያ ቀደም እንዳልከው ንግድ ውስጥ አለ በተለያዩ አጋጣሚ ስም በተለያዩ ነገሮች ላይ እነሳል በጥሩም በመጥፎም እነዚህ ስምህ በመጥፎም በጥሩም ሲነሳ አንተስ ግዴለም ወፍራም ተከሻያ ነው ያለ ልትል ትችላለህ ያ ነገር ግን በተሰብ ጋር ያለው ተጽኖ ምንድን ነው ያ እንግዲህ ነጋዴ ስትሆን ከሰራተኛ ከአባረርከው ሰራተኛ ጀምሮ በብዙ ምክንያት ክስ ውስጥ አለ ክስ ይመጣባል ስምህ ይነሳል አሁን የሚዲያ ሰው መሆን ይሄ ከዚህ ካሜራ ፍሮንት ላይ ያለ ሰው መሆን ክፋቱ እሱ ነው አሁን ሁሉም ነጋዴ ኦልሞስት 90% ነጋዴ ፍርድ ቤት ጉዳይ አለው ግን የትኛውም ነጋዴ ጉዳይ በሚዲያ አይመጣም ያንተ ግን ይመጣል ያንተ ይስማል ምንም ነገር ይስማል ሚዲያ ፐርሰንቶችም ተከታትለው አሽተው ስራቸው ነው መስራት አለባቸው ሰው የብዙ ሰዎች ጉዳይ ውስጥ ብዙ አይነት ችግር አለ አይመጣም እዛው ታርቆም ይሁን በፍርድ ቤት ተወስኖበት ይፈታል ያንተ ግን ይመጣል እና ትንሽ በተለይ ስለልጆች ያስጨንቃል በተለይ ብዙዎቹ ችግር አለ ምን እንዳልኩ
ከቀደም ካየናት ከፎቶ ከቴዲ ስቱዲዮ ጀምሮ በዛ ፕሮሰስ ውስጥ ነው ያለፈው። የሚወድሰው የሚያከብርሰው የሚያደንቀሰው አለ። የሚጠላህና ደግሞ ውድቀትህን የሚመኝ በጣም ብዙ ሰው አለ። በተለይ የተሳካልህ ስትሄድ አቺቭ ያደረክ ስትሄድ ሊጎትተህ የሚፈልግ ብዙ ሰው ደግሞ ይፈጠራል። ይሄ ፕሮሰስ ነው ያለ ነው። በእነዚህ ፕሮሰሶች ብዙ እንትና አይሉኝ አይገርሙኝ። ፍርድ ቤት ጉዳይ ሲሆን ያው ለጠበቃት ተሰጣለ የቤተሰብ ሲሆን ተጣረቃለ በሽማግሌ ማለት በጣም ያመመኝ በቅርብ ከሁለት አመት በፊት የተፈታው እዚህ ከፍቄ ጋር ተያይዞ የነበረው ችግር ግን በጣም ጎድቶኝ ነበር። ራሴን እስክጠላ ድረስ አድርሶኝ ነበር። እንደው ግን ያው እሱም ተፈታ እነቱ ወጣ ሰላም ሆነ። እንደውም በዚህ አጋጣሚ ማያልፍ ነገር የለም መታገስ ጥሩ ነው። ምክንያቱም የተለያዩ ነገሮች ሊያጋጥም ይችላል። በአንድ ኢንተርቪው ላይ አንተ ራሴን ጠልቼ ነበር ብለህ ተናግረሃል። እንዴ አይነት ነገሮች ምናልባት ልጆች ትምህርት ቤት ሲሄዱ ይሆን ይችላል ወይ ቤተሰብ በጣም ዝነኛ ስትሆን አንተ ላይ ብቻ የማያበቃ ነገር ይሆናል። የስኬትም ውድቀትም ሁለተኛ ረድፍ ላይ ያለውንም አካል እነት ነው ይቆዳል። እና ከዛ ተነስተ ያን ጊዜ ስታስተውሰው ምንድነው የሚሰማው? ይጸጸኛ ማለት በቃ ሁሉ ጊዜ ኮንክን ስታርት አገን ይቅርታ መጠየቅ ካለብህ ጠይቀ ማስተካከል ያለብህን አስተካክለ ሁሉም እንቢ ካለ ደግሞ ዞር ብለህ ብዙ ነገር ማስተካከል ትችላለህ። እና እኔ አሁን ወደ ኋላ ስመለስ በጣም አላስፈላጊ የሆኑ የጭንቀት 3 አመታት ናቸው እነሱ የባከኑብኝ። ምናልባት ቀድም ስጠይቀኝ የሚጸጸት ካለ ጊዜ ማለት የባከኑብኝ ጊዜያት እነሱ ናቸው። 3 አመት በቃ አለ ምክንያት ባክኗል። 3 አመት በጣም ብዙ ስራ መስራት የሚቻል እና ኦቨር ስትረስ ደምሆን አያስፈልግም። ሁሉ ጊዜ አማራጭ መፈለግ መፍትሄ መፈለግ እንጂ በቃ ከሌ በደለኝ ከሌ አታካ አደረገኝና እንዴት እንዲያረገኛል ብለ በአንድ ጉዳይና በአንድ አጀንዳ ላይ ስትጨነቅ ብዙ ብዙ መታጠፈው ብዙ መታበላሽው ነገር አለ። መፍትሄ ከመፈለግ ውጪ ማለፍ የለበትም የሚያጋጥምች። እስኪ ፎቶ አንድ ሁለት ጥያቄዎች ላቀርብልህ። ይሄ ፎቶ ታስተውሷል በባልቼ ታየኝ አበያ። በነገራችን ላይ አበን በሚዲያ ባመሰግነው ደስ ይለኛል። ሶስት ማዘን ፊልም ስንሰራ አቤ ታቋል ትልቅ ክላስ ነው። አቤ አቤ ባልቻ አለበት ማለት በራሱ ሞገስ ነው። እና አቤን ስክሪፕት ይዤ ሲሄድ እየተንቀጠቀጥኩ ነው የሄድኩት። እንደው እሺ ሊሆን አቤ ስክሪፕቱን አንብቦ በሚቀጥለው ቀን ለመስራት ፈቃደኛ ሲሆን ስለ ገንዘብ አላወራኝም። ከዛ ጠብቄ ማለት አቤ ገንዘብ አጀንዳ የሌለው ሰው ነው ትልቅ ሰው ነው በማንኛውም ሚዛን አልፋ ነው። እና ከጨረስን በኋላ እንዴት እንደምንሰራው ምናምን ነው ያወራ ነው። እና መጨረሻ ላይ ጠየቅኩት ምንድነው መከፍል ስለ ምን በቃ ለማንኛውም ሰው የምትከፍለው ነው የምትከፍለኝ አለኝ። አልተነጋገርንም። ከዛ ሎስ አንጀለስ ሄድንና ማህደር ሰለሞን ቦጋለ አቤ እኔ አንድ ያዘጋጀዋት ቤት ነበረች እዛ ሎስ አንጀለስ። አቤ ያንን ቁመቱን ይዞ ቤቷን ሲያያት አልወደዳትም። ያ እዛ ነው አይና አይ እኔ ክላስ ያዝልኝ አለኝ። ተናደድኩኝ፣ በጣም ተናደድኩ። እንዴት ይለኛል እንግዲህ ክላስ ሎስ አንጀለስ አንድ ክፍል ሚኒመም $200 በቀን እሺ ሚኒመም በቃ ተናደድኩ፣ በእውነት ተናደድኩ። ግን ምን በቃ ሰርተለክ ሰርቶ ለአበበ ለመኝታ ነው እና በጣም አዝኝ። በቃ ያስኩ መያዝ ነበርብኝ። ያስኩኝ ሄደ። 10 ቀን ነው 11 ቀን 12 ቀን ይመስለኛል አላስታውስም። ጨረስን ቀረጻው አለቀ። የቀረጻ ያለቀ ቀን ሂሳብ ልዘጋ እንዴት ነው ስል በላ ወራርድበት ከፍየላለሁ ሰጠኝ ማለት ነው። እና እሱ የከፈለው አክቹአሊ ነው ለፊልም ከምከፍለው በላይ አቤ ለኛ የሚያዘልኝ አቤ ነው ያለኝ። ላቤ ባልቻ ወጣ ወዲ ላቤ እና የሙያ ዲሲፕሊኑ ማለት ማት በጣም ብዙ የሚመሰገንበት ነገር ነበር። በሶስት ማዘን ከሁላችንም ቀድሞ የሚገኘው እሱ ነው። አቤ ያ ሁሉ ስራ ያለበት የስንት ሺ ሰው ጉዳይ ያለበት ሌላ የሬዲዮ ጉዳይ ያለበት ቀድሞ የሚገኘው እሱ ነው።
በጣም ዲሲፕሊንድ ነው በጣም ደሞ ታዛዥ ነው በዛ ሰውነቱ በዛ ዕቀቱ በዛ ማንነቱ አቤይዝ በቃ ኮ ላርጀር ዛን ላይፍ ከነ ትራክ ሪካርዶ ስታስበው ግን እሱን ሁሉ ቤት ውስጥ ቁምሳጥን ውስጥ ቆልፎበት ነው የሚመጣው አቢያንተ ጋር ለፊልም ሲመጣ ተራ አክተር ስለዚህ ካነጋገር እንደገባኝ ከሆነ የክብር ዶክተር ሰጣዋል እንዴ ሰጥቻለሁ ምን ተራ ምን በግል ሰጥቷል በቴዲ ተሾመ ዩኒቨርሲቲ በጣም እምታመስ አመስግነ የማትጨርሰው ሰው ነው አቤ ሳይ በቃ ራስን በጣም ተጠብቃለህ ጥሩ ነው ታመታቀል አንዴ ሚኒሞኒያ ይዞኝ ተኝቼ ነበር ሆስፒታል አንድ 10 ቀን ከ6 7 አመት በፊት ከዛው እጭ ግን ሹት ሁለተኛ ድል ሰጥቶኛል ብለህ የምታስበው አጋጣሚ አለ አው ማለት ያው በዚህ በግርግሩ ጊዜ በነበረው ነገር በጣም ምቃይ መጨረሻ የሚያስጠላ ነገር ውስጥ ነበርኩ ያለሁት እና እሱን ማለፍ መቻል ሁለተኛ ድል አደጋስ ሊሆን ይችላል አደጋ ሁለቴ አደጋ ገጥሞኛ ቃል ወትድርና ያለው ከጥይት መሃል ወጥቻለሁ አንዴ ትዝ ይለኛል በዩኒቨርሲቲ ዘምተን ነበር ብላቴ መንግስቱ ኃይለማርያም ተዘምታላችሁ ወይስ ምንድነው የምትፈልጉት ያለ ጊዜ አብለኔ ነው አንዱ ነኝ እና እዛ ወተን ከብላቴ መጨረሻ ላይ መንግስቱ ከዳ የተባለ ጊዜ ወታደሩ ጥሎ ወደ ኬንያ ምናምን ሄደ ተማሪው ግቢ ውስጥ ነበር እዛ ብላቴ እና ሁሉም ግማሹ በግር ወጣ ሴቶቹ በአውሮፕላን ወጡ እና በግር ከወጡት ውስጥ ነኝ እኔ ከብላቴ ሞሮቾ ድረስ በግር ነው የመጣ ነው ወደ 90 ኪሎ ሜትር ማለት ነው። እሺ። እና እኔ በግር ስንመጣ ከየት እንደሆነ ያልታወቀ ጦር አብሮኝ የተቀመጠ ልጅን ገለጣ። እና ጥይት ተኩሷል እና ያኔ ሟች ነበርኩ። እንዴት እንደተረፍኩ ማለቀ። እሱን አስታውሳለሁ። አንዴ ደግሞ ናኒ ህንጻ ሲሰራ እዚህ ናኒ ቢልዲንግ ናኒ እዚህ ኩዊንስ ጊዮና ተገበ እሱ እኔ የሚድሮክ ካሜራማን ነበርኩኝ እሺ እና ዛ 19ኛ 18ኛ ፎቅ ላይ ሆኜ እየቀረጽኩኝ እንትኑን ነው የህንጻውን ፕሮግረስ ከውጭ ተቀርጽና ከላይ ደግሞ ከአንግሉ ቪው ምን ይመስላል የሚለውን ለመቅረጽ በካሜራው ቪው ፋይንደር እያየው እግሬ ሳተ እንዴ እና የእንትኑን እንደኔ ለህንጻው ለመስራት ከበለቶ ነው የሚባለው ለሚደረደረው ብረት ስካፎልዲንግ እሱን ይዤ ነው የተረፍኩት አራት እና ሁለቴ ሶስቴ ከመ አይ የካሜራ ማን ነገር ዛጋው ነው ብሏል አይዞ ደንግጧል ይሄም አለ ብሎ ነው እና ሁለቴ ሶስቴ ተርፌያለሁ ከመ ዋው እና እኔ እግዚአብሔር ለምክንያት ያስቀመጠኝ ይመስለኛል አንዳንድ ጊዜ ኮሮናም በቃ የመጨረሻ ወስዶ ነው የመለሰኝ አራተው አሽቶ በቃ የመጨረሻ በቃ ሽት አርጎ ነው የመለሰኝና አው ያን ቲንክ ከኔ እግዚአብሔር የሚፈልገው ነገር ያለ ይመስለኛል ስለዚህ የተጨማሪ በጣም እድሜ ተሰጥቶኛል ተሰጥቶኛል ክብር ለእግዚአብሔር ይያልከ ነው አሜን አሜን ዋው ወደ ዝምታ እንምጣ የቤተሰብ ድራማ ፊልም ነው ያዩ ሰዎች ምን አይነት አስተያየት ሰጡ? እሚገርም ከተጠበቅኩት በላይ ነው። እኔ ለመስራት ስገባ ልጁ ነው የበለጠ እንድሰራ ያነሳሳኝ እንጂ የኔ ያለ እንትን ብዬ አይደለም። ከአክት ከማረግ ፍላጎቴ በላይ ልጁን የማገዝ ፍላጎቴ ነው ይበልጥ የነበረው። አስጨናቂ ማለት በብዙ ቻሌንጅ ውስጥ ነው ጎበዝ ልጅ ነው ልታደንቀው ይገባል በነገራችን። መታገዝ ያለበት ልጅ ነው አምቢሽኑ ፍላጎቱ በጣም ትልቅ ነውና እሱን ለማገዝ በመፈለግ ነው ወደ አክቲንግ ውስጥ የገባሁት። ከዛ ግን ስሰራው ደስ ይላል ስቶሪው በጣም ደስ ይላል። የኔ ስቶሪ ግን የኔ ካራክተር ግን ያሳዝናል በጣም ያሳዝናል። ከገባሁበት በኋላ ኢንጆይ አርጌዋለሁ ስሰራው። የበለጠ ግን የተደሰትኩት ፊልሙ ከወጣ በኋላ ያዩ ሰዎች ደውሉልኛል ጥሩ ፐርፎርም እንዳረኩኝ ይነግሩኛል። እንግዲህ አይተት ነግረኛል አንተ እስኪ አይታችሁ እናንተም ነገሩና ዝምታይን ባሉት የግሊስ ሚያቤቶች
تدي إن إنكوان زاري من البات أنتم عندي نجار لا تفلق تشيلونا لكن بزي مزدانيا زوجت لا أقربيو بقعد مهمم عند تقودا لهول مي فاتر كان نبرة ترو يسرعسو ياو ترو مسراتو للنجار يقبل ما تفو يسرعسو ما تفو مسراتو للنجار يقبل ممكن ياتوم أونتس لهونا مالتنو كذان صار يتو داش توانا يعمس جنو سلالينو نا لفلك عببة لتوانا يفلك عببة كبال قابة تقنانيا قجوك اللي ساسات هوالنا لعمس جنو بيينو عمس جنو تو بطاقا حسابون ديت متا جنقتك ايزو نقرها ونو اي بقى ايكر ايكر وانا اسم الدساتونا بيت ماغنيتو من البات كسوم غا بنبرين قويتا اني هيجي نبر بيتون ما يتشوال ينبربتن نغرم ቃኝቻለሁ አንዳንዴ ማድረግ የምትችለው አለ ስከተወሰነ ድረስ ልታረግ ይችላል ግን እኔ ባደርከው በየተመኘውት ነገር ነው ያረከውና በዚያ አጋጣሚ ምን ጊዜም ጥሩ የሰሩ ሰዎች ጥሩ መስራታቸው ሲነገር ይበልጥ ጥሩ የሚሰሩ ሰዎች እናገኛለን እና ጥሩ ሰርተሃልና ለዚህ መመስገንም ስላለብህ ነውና بيتونم من البات بفوتو ياو عندما تايوتنو يه بيتنو انجديخ لتوداجو توانا يفلق عبب تسرتو يتسطو بيت فلق عبب عندما يتاوكو لفتوال جنيت اينا كلاهون عقات موتال بيت فولوال بتلاهي يمو يامس كلاي عند فلق عبب يلفو عند شاما يكالتو بزوچ نورالو هولوم بيفيناو يتاقودوتن بياقز شقراتشين يعني هل كباد ايهونم تيدي تشوما بيتون كسرا هايكر إنيا دقمو زننياو كررو فرنيچر ناس چگرن يهين صوفا يبعال ستوتا عبر كتاول لتال يونغري كررو فرنيچر هم مستامتاتن تراتي اللاچو صوفاوش بمامرت قويتوال يهينن مكنيا بمادرق كررو ينج اسراوش لتو داجو ارتيست فلق عببه يهينن صوفا بستوتا عمل كابر كتول لتال مسغانا لكررو فرنيچر كررو فرنيچر صوفا بچارنن የሚገባው ምቾት ማለዳፎምም ያው ይሄንን ፍራሽ እነሆ ብለው መርቀውለታል ደስ ይላል በአለን ለሀገር ባለ ሁለታ የሆኑ ሰዎችን በማስደሰት ማሳለፍ ደስ ይላል እና መሰግናለን ቴዲንም ቀረሮ ፈርኒቸርንም ማለዳፎምንም ብዙዎች ማድረግ የሚፈልጉት ነገር ወደ ሚዲያ ባይመጣ ደስ ይላል አስፈቀጀው ነው እሺ ችግር የለው ጥሩ ነገር ነው ጥሩ ነገር ምን ነገሩ ምን አለ መሰለኝ ሰለሞን ቦጋለ መኪናውን ሲሰጥ ታዲያ ሳዲስ ሊያቀርብ ነበርና በጣም የሚገርም በሚቀጥለው ቀን አንድ ሰው ቢሮ መጡ ዲ ይሰጣሉ ማለት እንደሚደረጉሉ ያቆምና እኔ ደግሞ መኪና የለሱ ልስጠዋል በነጋታ 1 ሚሊዮን ብር ቼክ ይዘው ነው ደስ ይላል እና ማስተዋወሶ ታሪክ ስለሆነና እኛ ሰው ያሉ ነገር ምንድነው በጊዜው በቃ እንደም ደግ በዚህ ደረጃ መሆን ይቻላል ማለት ነው እና ጥሩን ስራ ባስተዋው ከቁጥር ጥሮችን ይበል ታፈራለ አንደም ደግሞ ያልና ሊል ይችላል ግድ የለም ቢወራ ደግሞ ሌላውም እንዲያደርግ ያነሳሳል ከዛ አንፃር ያው አስፈቅጆ ነው ምን እንግዲህ ይፋ ያደረኩት በዚያ አጋጣሚ እናንተ ማመስግኑ ሊበጣም ቴዲሹ አዲስ ፊልሙን ዝምታዬን ይውለት አብረውት እንግዲህ እነ ሰለሞን ቦጋለ ቃል ኪዳን ልጁን ጨምሮ ተውነውበታል ከኮሮና በኋላ በጣም የተጎዳ ኢንዱስትሪ የነበረው ሲኒማ ነው አሁን ነቃነቃ ያለ ነው ጥሩ ጥሩ ፊልሞች እየመጡ ነው ወደፊትም እንግዲህ የራስን ፊልም ሊሆን ይችላል ወይ ሌሎችን ይዘ በመምጣት እንግዲህ እንደምትሆን ተስፋለኝ ቴዲ ተሾመን አመስግኑና ሸኙልኝ አመሰግናለሁ ሰፉ ቤቤስ ከተከታዩ መልእክት በኋላ ይመለሳል